ስም ሾባላለሁ ቀበሌ እንወንድ ቀበሌ ነው ያው ወጣቱ ደርከን ቁፋሮ በራሱ ተነሳሽነትና ባደረጃጅት እየወጣ አፈርና ውሃ ቀለ ስራ እየሰራ የተሰማራ ስለሆነ ማንንም አለምንም ቀስቀሽ አለምንም ጎስጓሽ በራሱ ተነሳሽነት ፍጥሩ ሀብት ስራ ነው ለእንዲሳተፍ የመሬቱን ለምነት ከመጠበቅ አኳያ ለመጠበቅ ዝግጁ ነው ለቀጣይም እቅዳችን እንደ ቀበሌ 25 ቀን ነው እቅዳችን ነገር ግን 25ቱን ቀን አንጠብቅም በ5 ቀን እና በ10 ቀን ውስጥ አካተንን ጨርሳለን የሚል ነው ተወጣጡ ጋራስ ነው ወይ እንደዛው ይፈጠረ ያለው ሁኔታ በዚህ ይከተላል ማለት ነው ታላ ይመጣል በራሱ ንቅናቄ በራሱ እሳቤ ተፈጥሮ ሀብቱ ለራስ ይጠቅመኛል በሚል እሳቤ ሁሉም እየተሳተፈ የሚታየው ተወጣጥ ስለዚህ አጋጣሚ እየተሳተፈው ወጣቱን ማስተላልፈው መልእክት ያለኝ ያው ባደረጃጅቱ በዚህ መሰረት ጠንክሮ አሁንም ተንቀሳቀሽ እንትምሮት ለዘንድሮ ነው አመትቀርፎ ለቀጣይም በዚህ አደረጃጅት እየወጣ ተፈጥሮ ሀብቱን ስራና ሌሎችንም ልማቶች እንደለማ እንድንቀሳቀስ ነው ሌላ ማስተላልፈው መልእክት ያለኝ ቀጣይ የተሰራው ተፈጥሮ ሀብት አንድም ችግር በከብት ስድግጦሽ ተልቆ እንዳይፈርሱን ለማድረግ በዘበኛ ነው የሚጠበቀው በቀበሌ ደረጃ ከዛሬው ቀን ጀምሮ ከነገው ቀን ጀምሮ ያው በዘበኛ ይቀጠርለታል ይጣበቃል በሚመጣው በበልግ ሰዓትና ሰኔ ግንቦት ላይ ችግኝ ይዘራበታል ማለት ነው ተፋሰሱ ይፈራል ስለዚህ ይሄን እናደርጋለን ይሄን ደግሞ ኮዲሙ ኦሪንቴሽን ተሰጥቷል በዚህ አጣባብ ቅርፈናችን እንደምንፈርስ በተግባብ የለውም እዚህ የመጣሁት ያው የተፈጥሮ ሀብት ስራ ለመስራት ለማፈር ለመጠበቅ በጎርፍ ተጋጥቶ እንዳይሄድ ለማድረግ ማለት ነው በነጭ ሳለቀስቀሽ አለጎትጓቹ ወጣን ሁላችን በአጠቃላይ በተፈጥሮ ሀብት ስራ ላይ ተገኝተን ያው ዛሬ እንደዚህ አድርገን ሰርተናል እንደምታዩ እኔ ራሱ ለወጣቶች እንትን ቁጥጥር እናንተ ነኝ እና እነሱ በማስተጋጋትና ያለምንም ጎትጓች እየሰሩ የማነሳሳት ስራ ነው እየሰራው ያለው እንደ ወረዳችን በ31ም የወረዳችን የገጠር ቀበሌዎች በ58 ተፋሰሶች ላይ የኔ ተፈጥሮ ሀብት በዘላቂነት እንዲያለማ እንዲያስችል በርካታ የተፈጥሮ ሀብት ልማት ስራዎች እየሰራ እንገኛለን። ከነዚህ ተፋሰሶች መካከል እዚህ እናንተ መሰሩበት ተፋሰስ አንዱ ነው። ጥር 15 ጀምረን አጠቃላይ የተፈጥሮ ሀብት ስራን አውጀን ወደ ተግባር የገባንበት እንደሆነ ይታወቃል። እንደዚህ ቀበሌም ዛሬ ላይ በንቅናቄ የጀመራችሁት ስለሆነ ይሄን ተግባር በበለጠ ውጤታማ ለማድረግ ሚሰራ የሰው ኃይል በቤተሰብ ደረጃ በቀበሌ ደረጃ ተጠናክሮ በሚፈለገው ሰዓት ላይ ወጥቶ መሳሪያ በተለየው ባንድ ለአምስት በልማት ቡድን ወጥቶ እንዲሰራ ይጣበቃል። ዛሬ ላይም የታዘብ ነው ይሄንን ስለሆነ ስራውን ከልብ እንደያዛችሁት ማመን ይቻላል። እንደ ወረዳችን በዚህ አመት ኦልሞስት ወደ 1800 የሚሆን ስትራክቸሮች ለመስራት ታቀደዋል። እንግዲህ ከዚህ መካከል እዚህ ላይ የምትሰሩት ወደ 153 ሄክታር የሚሆን እርከን ይኖራችኋል። ሌሎችም ተዚህ ጋር የሚቀናጁ ስራዎች ይኖራሉ። ስለዚህ እነዚህን ስራዎች በየቀበሌው አቅደን እየሰራን ስለሆነ ለነዚህ እቅዶች መሳካት የእናንተ ድርሻ የጎላ ስለሆነ ይሄንን ሚናችሁን በውጤታማነት እንድትወጡ አደራ ያልሁኝ። ሌሎችም ከዚህ ጋር ተቀናጅተው መሰራት ያለባቸው የልማት እና የመልካም አስተዳደር ስራዎች ስላሉ ወጣቶችም አባወራዎችም በጋራ ሆናችሁ የምንሰራውን ስትራክቸር በተፋሰስ ኮሚቴዎች በቀበሌ እየተጠበቀ ዘላቂ እንዲሆን ምርታማ እንዲሆን ማስቻል የቀበሌው እዚህ ያላችሁ ማህበረሰቦች ወጣቶች ድርሻ እንደሆነ ታውቆ በይበልጥ በቤታችን የምንሰራቸው ተከታታይ ቀናት ውስጥ ባጭር ጊዜ ሰፊ የተፈጥሮ ሀብት ስራ ለመስራት ከጅምሩ ያየናችሁ ስለሆነ እንደምታሳኩትም እንደወረዳ አመነት ኖሮኝ ይሄንን የሞቀ የደመቀ ንቅናቄያችሁን በዚህ ተከታታይ 13 ቀናት ይህንን ድምቀታችሁንና ወኔያችሁን ይዛችሁ የተፈጥሮ ሀብታችሁን ውጤታማ ለማድረግ ጥረት ማድረግ ይጣበቅባችኋል ሚል አስተያየትና ሐሳብ ነው የሚኖረኝ።